ተመልካቾች እንዴት ናችሁ? ዛሬ በጠዋት ተነስተን ዲና ባለቤቴ ወሰንን በላ ውጭ ወተናል። ለለተ ስለሆነ ነው። እንጂም ለጊዜ እንደዚህ የሚጋብዘኝ እንዳይመስላችሁ። ባለቤቴ ራሱን ማስተዋወቅ አይፈልግም ቲቪ ላይ ምክንያቱም ታዋቂ ስትሆኑና ብዙ ሰው ስለያችሁ ድረስ እኔ አላስተዋወቅም ራሴን ብሏል። እኔ ግን እስከዛ ድረስ አልጠብቅም አሳያችኋለሁ። ማንኛውም ኮርስ ስመጣ ሳያችኋለሁ። እንደ ሰላም በኋላ አገኛለሁ። ሰኔ የሆነ ቀን እናሳልፋለን ብዬ ተስፋ አደርጋለሁ። ዲዲ ምን መስላ እንደመጣችኋት ሬስቶራንት መጣናል። ዲሊ ምን ተሰማሽ? እኔ ባምሪ እቺ ምጥቀኝ እንትን ካፌ በጣም ጸጥ ያለ ነው እና እኛ ብቻችን ብቻ ነው ያወራ ያለ ነው። ድምጽሽ ከኩርቺ ነው። ብቻችን ብቻ ነው ያወራ ያለ ነው እና ያስፈራለሁ። ጫጫታ በምን ስንት ቃውም ሊላ የመገናኛ ጫጫታ ነው ፍሬ። አጋጣሚ ሆቴል ውስጥ እኛ ብቻ ነን ያለ ነው የቻይና ሆቴል እና ሰው አለ እዛ ጋ እና ሊሊ እንደዚህ እንደምትፈራ አላውቅም ነበረ። እስቲ ዛሬ የተለየ ቀን የተለየ ምግብ እንቅመስ ብለን ነው። ሊሊ የቻይና ሻይ ልጥጥሉ ውስጡ እንትን አለ ብሎ ብለዋል። ቅመሞቹ ቁንደ በርበሬ ና ይች ልጅ ድምጽ የላትም እ የቻይና ቅጠል ነው ብሏል። ቻይኖች ያደረጉ ምን አገባ? ምንም እንትን የለውም ወይ ስኳር የለውም ወይ ጨው የለውም። አፈራፍ እና ደግሞ በጣም እንትን ነው። ቅመምም የለ የቅመም ሽጣም አይሰማሽም አይሰማ ምንም ነገር የለውም። አጠቃላይ ስንት አመት ሽ ነገር ሀያ ቤት ነሽ አስኩን እስካሁን ሀያ ማ ትንሽ ነው በአስራዎች ውስጥ ነሽ? 1900 ስንት ነው የተወለድሽ? ግን 1998 አካባቢ ገና ድክድክ ብል ጣሊያን ሲገባ መቼ? ጣሊያን ሲገባ ትመልቻለ። የኮሪያ ዘማች ነበርሽ? ጣሊያን ሲገባ በጀርባ ተሸክ እናቴ በጀርባ ተሸክመኝ። አንቺ ነሽ እናትሽ ተሸክምሽ ወይስ እናትሽ ናት? አንቺ ነው እቺ የምበላው። ቴስት ቴስት እኮ ከመሽና ንገሪኝ። በዛው ከሄድሽም ያው በዚህ ማለት ነው ኑድል ባለፈው የት ነው የበላ ነው? ጆ ጆ ያ ቻኖሊ
ተኑሪ ይባላል። በጣም ይስተካል። ኒንጃ ደስ ይላል። ተኑሪ ይሉል። አረ በጣም ቆንጆ ነው። እኔ አልወደድም። ስፔሻሊ ደግሞ እንትናቸው ዝግት ነው ያደረገኝ። እኔ እንትን ራሱ ደስ ይለኛል። ምንድን ነው ከሱቅ የሚገዛው የታሸገው ምንድን ነው? እንትን ነው ምግብ ቻይና ምግብ አለ ደማ ያለ ምግብ ኖርማል እኮ ነው። ምንድን ዲሊ የበላሽ ነው በጣም ይሄ ግን ጣፍቶኛል። አይ ቲንክ ይሄንን እዛ ውስጥ እየነካሽ ነው መሰለኝ የሚበላው። አሁን ለማንኪያ ነው መነካው በእጅ አንስቼ ነው መነካው። በሹካ የለም ሹካ ነው። አንስታ በእጅ ነው የሚበላው። ምን ለመጋብሽ መጀመሪያ ጎግል ላይ እንዴት እንደሚበላ ሰርች ልናደርግ ነው። ከዛ ነው የምበላው። ሊል ሰቀለሽ ምን እኔ ቃል ወቄ ነው አንቺ እንዴት እንደምበይ ነው ማለት ይያለ በትንሽ ነው እንጂ ቃል አሁን ልክ ነሽ። ውስጥ ያለው ውስጡ ስጋ ነው ያለው። ስለዚህ አዲስ ነገር መሞከር ስለሆነ ሀሳባችን ይጣፍጥም ባይጣፍጥም እንበላለን። ዛሬ ይህን እንደዚህ እንደሚነከር አውቃለሁ። የቱ እዚህ እንደሚነከር አውቃለሁ፣ ግን እንትን ውስጥ ብዙ ውሃ አለ በዚ የቻይኖች ቆጭቆጫና ዳጣ ያውቃሉ እንዴ? አይደለም፣ ያ ዳጣ ነው የሚመስለው። ሪከርድ እያደረገ ነው። ለምንድን ነው የኔ ልጅ ያስመሰልሽ? ባዶን ከበላሽ እኮ ሴን ስለስ ነው። ሶሱ ምን ምንድን የሚለው የምር እንትን እንትን ነው የሚለው ቆጭ ቆጫ ቆጭ ቆጭ ነብጣ ሶሱ በሶሱ ነው የሚበላው። ምር በሶሱ ጭንቀት ባይዚህ ሁለተኛ ሊድም ቤቱ ማለት ነው። እኔ እንደዚህ ጸጥ ያለ ነገር ይጨንቀኛል ብዬ አስቤ አላውቅም። በጣም ይጨንቃል። ምግቡ ብዙም አይጣፍጥም። ኮካቸው አሪፍ ነው። እኔ ግን ዳምፕሊንግ የሚባለውን ነገር ለመቅመስ በጣም ፈልጌ ነበረ። አክቹዋሊ ፊልም ላይ ምናምን ብዙ ጊዜ ሲበሉ ስለማይ እሱን ለመቅመስ አስቤ ነበረ። ስቀምሰው ግን ምን ቆንጆ ነው በጣም በተለይ በሶሱ ሶሱ በጣም ደስ ይላል። ሶሱ ደስ ይላል። የአበሻ አይነት ቴስት ነው። የአበሻ ምንወደ አይነት ነገር እና ዝናብ እየዘነበ ነው። ዝናብ እየዘነበብን ነው። ልክ እኛ ስንወጣ ሬስቶራንቱን ደግሞ ዘጉት። ውጡ ከዚህ እንደነዚህ አይነት ሰዎች እንዳይመጡ ብለው ይኸው ምን ይሁን አላውቅም። እና ልሻለሁ በልደቷ ማግስት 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 ር ወሬ ላሳምር ብዬ በልደቷ ቀን ከቻይና ፒፕል ጋር ያለንን የወዳጅነት አክቹዋሊ እኔ በስራ ጉዳይ በጣም ከቻይኖች ጋር እገናኛለሁ እና
እኔ በስራ ጉዳይ ብዙ ጊዜ የምር ባላቸውን ለማወቅ ሞክ ነበረ እና አሁን ግን አይጣፍጥም አትሞክሩት የምር ወይ ደሞ ሌላ አይነት ሌላ ሬስቶራንት ሌላ የቻይና ሬስቶራንት ሜቢ መጥቶን ይችላል እንዴ መልካም ልደት ለቱቱ ስንት አመትሽ ነው ስላት አልናገርም አለሽ ግን ስንት አመት አረ አይደለም እነው እንዴ እናታችሁ 35 ነው 35 ነሽ አይደለም በቃ አሁን አይደለም ያቀጥላለሁ እሺ እድሜን ከልደት ጋር ምን ያገናኛል ብላውን ያጂ እንደገና እና ቀኑ ይሄንን ይመስላል ራቀኛ በጣም እንትን ነው ቀኑ ባይዚ ዝናባማ ነው አድካሚ ነው ብዙ ነገር እየደረሰብን ቤት እስክንደር ስራ ስንት ነገር ነው በጣም መሰበሰን ለሌላ ያሰብንበትን ቦታ ወላ አልሄድንም ባዛር የዝናብ ልትሄጂ አሰባችሁ ሰላም አልነበረችም ሌላም እንደደረሰብን ኬክ አልነበረም እንፈልግበት ቦታ አረ አለ ኬክማ ቆንጆ ነው ያለው እና እንደዚህ አለፈ ዛሬ ቀን ሌላ ቪዲዮ እስከምንገናኝ ምን አድርጉ? ፕሊዝ ሰብስክራይብ ላይክ ኮሜንት እና ምንድነው ክሬት የሚደረገውንም አድርጉ ሼር ነው ክሬት ጋጋ ክሬትም ሼርም አድርጉ ክሬት ምንድነው ዘጋ ክሬት የሚደረገው ክሬት የሚደረገው አለ ክሬት የሚላዲስ በተናለ ክሬት የሚላዲስ አለ ምንድነው ተቀበል ክሬት ግን አይቻለሁ አለ አዎ ለምን ተለ ግን ምንድነው በቃ ክሬትም አድርጉ ክሬት ሾርትም አድርጉ Ciao. Ciao.